የኢትዮጵያ ብሔራዊ ቡድንና እንደዚሁም የጣና ሞገደኞቹ የባህር ዳር ከነማ ተጫዋች የሆነው አለኝ ሀዘነን ህልፈት ተከትሎ ፖሊስ ምርመራ እያደረገ ይገኛል። የራሱን ህይወት በራሱ ማጥፋቱ እየተነገረ ሲሆን በተለይም ተጫዋቹ በቅርቡ መሞሸሩ ይታወሳል። ከ17 ቀናት በፊት ተጫዋቹ በጉዳት ምክንያት እንግዲህ ከክለቡ ስብስብ ጋር ያልነበረ ሲሆን በትውልድ ቦታው አርባ ምንጭ እንግዲህ ማምራቱ ተሰምቷል። በዛ እያለ ነው እንግዲህ ድንገተኛ ህልፈቱ እየተሰማው። ይህንን ተከትሎ ዛሬ ስርዓተ ቀብሩ የሚፈጸም ይሆናል። የተጫዋቹ ህልፈት የስፖርቱን ቤተሰብ በጣም ካስደነገጡ ጉዳዮች መካከል አንዱ ሲሆን ለብሔራዊ ቡድኑ ተጠርቶ እንደዚሁም በክለብ ውስጥ ደግሞ እያሳየ በነበረው እንቅስቃሴ የኢትዮጵያን እግር ኳስ ለሚከታተል በሙሉ ጥሩ ቦታ ላይ የሚደርስ ተስፈኛ ወጣት እንደነበርም በርካቶች የሚናገሩት ነው። በዚያው አጋጣሚ በተጫዋቹ ህልፈት ላዘናችሁ በሙሉ መጽናናትን እመኛለሁ።